መንግስት ያቀረበው የሰላም ጥሪ ሰላምን ለማስፈን እንደሚያስችል አስተያየታቸውን የሰጡ የጎንደር ከተማ ነዋሪዎች ተናገሩ። መንግስት በህዝብ የሚነሱ ጥያቄዎችን ተቀብሎ በመፍታት ዘላቂ ሰላም እንዲሰፍን የበኩሉን ድርሻ ሊወጣ ይገባልም ብለዋል። የሰላም ጥሪ የተደረገላቸው ኃይሎችም ለህዝብ ደህንነት ሲሉ ጥሪውን ተቀብለው ተግባራዊ እንዲያደርጉ መልእክት አስተላልፈዋል። ቃል ኪዳን ኃይሌ። ጥሩ ነው፣ ጥሪ ማድረጉ መልካም ነው። በቃ አሁን ይህንን ጥሪ ተቀብለው ትላንትና አዲስ ዘመን ላይ በሚዲያ አይቻለሁ መግባታቸው ጥሩ ነው። ከገቡ በኋላም ቢሆን በቃ ስንዋጋበት የነበር ነው ወይም ደግሞ ነፍጥ ያነሳንበት ምክንያት ይሄ ይሄ ነው ተብሎ ለመወያየትም እኮ ዝግ አይደለም። ቢገቡ ዝግ አይደለም። መወያየት ነው መልካም ነገር እና እኔ ጥሩ ነው ነው ምለው። መንግስት ያደረገው ጥሪ በእውነቱ አሪፍ ነው። እንደገና ጥሪ ለቀረበላቸው ሰዎች ደግሞ ለራሳቸውም ሳይሆን ለዚች ለመላው የኢትዮጵያ ሕዝብ ሲሉ ስለ ሰላም እንዲሰሩ እፈልጋለሁ። በቃ በትክክለኛ ተተግብሮ እንድናይ የሁላችንም ፍላጎት ነው። ወደ ሰላም እንድንመጣ መንግስትም ሕዝብም በአንድ ላይ ሆኖ በተለያየ ስብሰባ በተለያየ እንትን መንግስት ጥሪ እያደረገ ማወያየት ያስፈልጋል። በቃ ወንድሞቻችን ለመመለስ ሰላም ለማድረግ ሀገራችን ሰላም ለማድረግ መወያየት ያስፈልጋል። ሽማግሌ ያስፈልጋል። ከመንግስት በኩል የሚጠበቀው ሆደ ሰፊነት ተመርጫለሁና አንድ ጊዜ አይባልም፣ ሲያነቅፍ ችግር ነው። ስለዚህ እውነትም የቸገራቸው ነገር ኑሮ ይሁን ሁሉ ወደ ታች ሂዶ የማማከርና ኤግዞስቲቭሊ መስራት ነገር የሚጠበቅ ይመስለኛል። ሲቪክ ማህበራትን፣ የፖለቲካ ፓርቲዎችን፣ ታዋቂ ግለሰቦችን፣ ሃይማኖት መሪዎችን ሰብሰብ አድርጎ እውነትም መንግስት ጥፋተኛ ነው፣ ማን ነው ጥፋተኛ ቢል እኮ ይቆማል ይሄ ነገር። የኔ ይሄ ነው የሚመስለኝ። መንግስትም በቃ ለሰላም በአንደኛ ደረጃ ለሰላም አንደኛ ሆኖ መነሳት አለበት። በቃ ለዛ ነው መንግስት ነው ሁሉን ነገር ማድረግ የሚችለው። መንግስት ነው በቃ ሁሉን ነገር ማመቻቸት አለበት። መንግስት አንድና አንድ ማለት ነው የተናገረውን ነገር በተግባር እንዳደርግልን እንፈልጋለን። ከምንም በላይ ኃላፊነቱ እንዲወጣ፣ ማንም ሰው ድርሻው እንዲወጣ የሁሉም ሰው ጥያቄ ነው። ሰላም ሊመጣበት የሚችልበትን አማራጮችን እስከ መጨረሻው ድረስ መፈለግ የኔም እምነት ነው። ለምን አሁን እያለቀ ያለው ሰው አለ፣ እየሞተ ያለ ሰው ነው እየሞተ ያለው። በዚህኛውም ብትይ ወንድምና ወንድም እየተማሟተ ነው ያለው እና ይሄ እንዳይሆን እስከ መጨረሻው ድረስ ሰላም መሄድ ተገቢነት ነበረው። በነፍጥ የሚመለሰው ነገር ኪሳራው ዞሮ ዞሮ እኮ ውይይት አይቀርም እኮ ምንም ቢሆን ምን መወያየት አይቀርም። ሰላም ለአንድ ሀገር በጣም አስተዋጽኦ አለው። ሰላም ያስፈልጋል። ሰላም ቢመጣ ሁላችንም ደስተኞች ነን። ልጆቻችን ስራ ይገባሉ፣ እኛ በሰላም እንወጣለን እንገባለን። አገራችን ሰላም ብትሆን ስራ የተለያየ ነገር ሊሆንልን ሊመቻችልን ይችላል። ዞሮ ዞሮ ሰላም አስፈላጊ ነው። በምንም ሰላም ያስፈልጋል። ነገ ዛሬ የሚባል ነገር አለም። ሰላም ያስፈልጋል። ሰላም ከሌለ ማንኛውም ሰው መስራትም በቃ ማንኛውም ነገር ካልሰራ ደግሞ አንድ ሰው የዕለት ጉርሻውን ራሱ ማሟላት አይችልም። ማንኛውም ሰው ስራ መስራት አለበት። ከስራው አኳያ ደግሞ ሰላም በጣም አስፈላጊ ነው። በቃ መንግስታችን ሰላም እንዲያደርግልን እጠይቃለሁ። የአማራ ክልል ያቀረበው የሰላም ጥሪ ክልሉን ወደ ነበረበት ለመመለስና ህዝቡ የተረጋጋ ህይወት እንዲመራ ምቹ ሁኔታ የሚፈጥር መሆኑን አሚኮ በስልክ ያነጋግራቸው